ሰላም ጤና ይስጥልኝ ውድ የቻናላችን ቤተሰቦች ዛሬ በሌላ በአዲስ ቪዲዮ ተመልሰን መጥተናል ዛሬ ዘንላችሁ የመጣነው ቪዲዮ ከመጀመራችን በፊት ቻናላችንን ሰብስክራይብ በማድረግ ለዚህ አዳዲስ ዜናዎች የሚቀርቡበት ቻናል ቤተሰብ መሆን ይችላሉ በዛሬው የዜና መርሃ ግብራችን ላይ የምንመለከተው የአረብ ሊግ መሪ የሆኑት ፕሬዝዳንት ሼክ መሐመድ ቢን ዛይድ አልናህያ ዛሬ ረፋዱ ላይ ለይፋዊ የስራ ጉብኝት አዲስ አበባ ገብተዋል። አዲስ አበባ ሲገቡ በኢትዮጵያ አየር መንገድ በጠቅላይ ሚኒስትር ዶክተር አብይ አህመድ አቀባበል ተደርጎላቸው ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ ትስስር ገጻቸው ላይ ውድ ወንድሜና ጓደኛዬ ሼክ መሐመድ ቢን ዛይድ አልናህያን እንኳን ወደ ኢትዮጵያ መጣህ ሲሉ መልእክታቸውን አስተላልፈዋል። እያደገ የመጣው የሁለቱ ሀገራት ግንኙነት በመከባበር እና ለጋራ አንድ እድገት የጋራ ራዕይ ላይ የተመሰረተ ነው ያሉት ጠቅላይ ሚኒስትሩ ዘላቂ ልማትን ለማስቀጠል ትብብራችን እንቀጥላለን ብለዋል። ፕሬዝዳንቱ በኢትዮጵያ ቆይታቸው ከተለያዩ የመንግስት የስራ ኃላፊዎች ጋር ተገናኝተው እንደሚወያዩ ይጠበቃል። ሼክ መሐመድ ቢን ዛይድ ፕሬዝዳንት ከሆኑ በኋላ በኢትዮጵያ ጉብኝት ሲያደርጉ ይህ የመጀመሪያቸው ነው። ከዚህ ቀደም ፕሬዝዳንቱ የአቡዳቢ አልጋ ወራሽ በነበሩበት ወቅት በ2018 ዓመተ ምህረት በኢትዮጵያ ጉብኝት አድርገው ነበር። ከቅርብ ጊዜ ወዲህ የኢትዮጵያና የተለያዩ ዲፕሎማቶች ግንኙነት እየጨመረ መጥቷል። ከተለያዩ ሀገራት ጋር በምታደርገው ትስስር ኢትዮጵያ የወደፊት ራዕይዋን እየሰነቀች ነው ያሉት ጠቅላይ ሚኒስትሩ ወደፊት በምናደርጋቸው ጉዞ ላይ የተለያዩ የሀገር ዲፕሎማቶችን በመጋበዝ የተለያዩ የስራ ልምዶችን በመካፈል ለአንድነት አብረን እንቆማለን ሲሉ ተናግረዋል። ውድ የተከበራችሁ የቻናላችን ቤተሰቦች የዛሬውን ሰበር መረጃ በዚሁ አጠናቀቀን። ቻናላችንን ለመቀላቀል ሰብስክራይብ በማድረግ የደውል ምልክቷን በመንካት በየጊዜ የምንለቃቸውን ትኩስ መረጃዎች ማግኘት ትችላላችሁ። እናመሰግናለን።